የጣሊያኑ ፕሬዝዳንት ሰርጂዮ ማታሬላ ለአምስት ቀናት የኢትዮጵያ ጉብኝት ነገ አዲስ አበባ ይገባሉ ተባለ። ፕሬዝዳንት ሰርጂዮ ማታሬላ ከ20 ዓመታት ወዲህ ኢትዮጵያን የሚጎበኙ የመጀመሪያው የአገሪቱ ፕሬዝዳንት ይሆናሉ። ፕሬዝዳንቱ በጉብኝታቸው ከኢፌዴሪ ፕሬዝዳንት ሙላቱ ተሾመና ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር በመገናኘት ምክክር እንደሚያደርጉም ይጠበቃል። ፕሬዝዳንት ማታሬላ ይዘውት በሚመጡት ልዑክ ውስጥም የአገሪቱ ምክትል የውጭ ጉዳይ ሚኒስትር ማሪዮ ጌሮና የጣሊያን የትምህርት ሚኒስቴር ስቴፋኒ ጊያኒ እንደሚገኙበትም ታውቋል። ፕሬዚደንት ማርቴላ በጣሊያን ልማት ኤጀንሲ የሚደገፈውን በጋምቤላ የሚገኘውን የስደተኞች ካምፕ እንደሚጎበኙም ይጠበቃል። የጣሊያን ኤምባሲ በላከው መግለጫ መሰረት ፕሬዚደንቱ በዓለም ቅርስነት የተመዘገበውን ላሊበላ ውቅር አብያተ ክርስቲያናትንም ይጎበኛሉ። እንዲሁም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ፣ ከአፍሪካ ህብረት ኮሚሽን ሊቀመንበር ዶክተር ዱላሚኒ ዙማና በኢትዮጵያ ከሚኒሮ የጣሊያን ማህበረሰብ ጋር ተገናኝተው እንደሚወያዩም በመግለጫው ተካቷል ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።